ወደ ሰዓቱ ስፖርት ዘገባ እናልፋለን። የአፍሪካ ዋንጫ በተጋነነ የስርጭት ዋጋ ምክንያት ማስተላለፍ ያልቻሉ በርካታ ሀገራት የቴሌቪዥን ስርጭት ባለመብቶችን አማረሩ። የናይጄሪያ መንግስት ባለመብቶቹ የጠየቁት የተጋነነ ዋጋ ምዝበራ ነው ብሎታል። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በበኩሉ የስፖርት ቤተሰቡን ስሜት የሚገድል የቀትር ላይ ዝርፊያ ብሎታል። ዮናስ ተጨማሪ ዘገባለን። 29ኛው የአፍሪካ ዋንጫ በደቡብ አፍሪካ ቀጥሏል። 14ኛ ቀኑን ይዟል። ሻምፒዮኑ የአፍሪካውያን በአፍሪካ ምድር የሚካሄድ ቢሆንም ቀድመው የቴሌቪዥን ስርጭቱን የተቆጣጠሩት ኤልሲቱን የመሳሰሉ የቴሌቪዥን ስርጭት ባለመብቶች ፍጹም ባልተጠበቀ የተጋነነ ዋጋ በርካታ ሀገራት የራሳቸውን ጨዋታ ሳይቀር እንዳይከታተሉ አርገዋል። የተጋነነው ክፍያ መቋቋም ተስኗቸው በጫና ውስጥ የወደቁት 3 የአፍሪካ ሀገራት ብቻ ቦትስዋና፣ ኬፕ ቨርዲና ጋና ክፍያውን ፈጽሞ ማስተላለፍ ሲችሉ በርካቶቹ በድርድር ውስጥ ሆነው ሌሎች አማራጮችን ለመጠቀም ተገደዋል። 8 ሚሊዮን ዩሮ የተጠየቀችው ናይጄሪያ ከ1.5 ሚሊዮን ዶላር ውጭ አቅም አይፈቅድም ብላለች። የአገሪቱ ኢንፎርሜሽን ሚኒስትር ላባርና ማኩ ኤልሲቱ ምዝበራ ያካሄደ ነው። መጀመሪያ ላይ 8 ሚሊዮን ዩሮ ጠየቁን፣ ቀጥለው ወደ 6 ሚሊዮን አወረዱት። አሁን ደግሞ 4.5 ሚሊዮን ዩሮ ክፈሉ ብለውናል። ይህ የሚያሳየው ፍትሃዊና ምክንያታዊ አለመሆናቸውን ብቻም ሳይሆን እግር ኳሱን ወደ ለየለት ቁማር መለወጣቸው ነው ብለዋል ለዴይሊ ኢንዲፔንደንት። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ቃል አቀባይ በበኩሉ ድርጅቱ ከዚህ ቀደም ከሚከፍለው በ10 እጥፍ ብልጫ 18 ሚሊዮን ብር መጠየቁን ገልጿል። ይሁንና ድርጅቱ የተመልካቹን ፍላጎት ከምንም ነገር በላይ በማስቀደም ከዚህ በፊት ባልተደረገ 300 ሺህ ዩሮ ወይም 8 ሚሊዮን ብር ለመክፈል ፈቃደኝነቱን በተደጋጋሚ ቢያሳውቅም እስካሁን አዎንታዊ ምላሽ እንዳላገኘ አስታውቋል። ቃል አቀባዩ አክሎ እንዳስታወቀው የኢትዮጵያ ብሔራዊ ቡድን ከ31 ዓመታት በኋላ ወደ አፍሪካ ዋንጫ መመለሱን ተከትሎ የቴሌቪዥን ባለመብቱ ኤልሲቱ አላስፈላጊ ጫና መፍጠሩ የስፖርት ቤተሰቡን የእግር ኳስ ስሜት የገደለ የቀትር ላይ ዝርፊያ በሚል ገልጾታል። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በሂደቱ ተስፋ ሳይቆርጥ አሁንም ባለመብቶቹን ለማሳመን ድርድር ላይ መሆኑን ቃል አቀባዩ አስታውቋል። ያመቱ ሁለተኛው ዙር የክለቦች ቦክስ ውድድር ከትላንት በስቲያ ባህርር ከተማ ተጀመረ። የፌዴራል ማረሚያ ቤት ቦክሰኞች በመክፈቻው ድል ቀንቷቸዋል። ከፌዴራል ስፖርት ኮሚሽን ያገኘነውን መረጃ ደረሰ ያለ ያቀርበዋል። ኢትዮጵያ ቦክስ ፌዴሬሽን ያዘጋጀው ሁለተኛው ዙር የክለቦች ቦክስ ውድድር በሐረሪ ክልል አስተናጋጅነት ከጥር 22 እስከ 26 ባህርር ከተማ እየተካሄደ ነው። ውድድሩን የሐረሪ ክልል ስፖርት ኮሚሽን ኃላፊዎችና የፌዴሬሽኑ አመራሮች አስጀምረውታል። በውድድሩ የሐረሪ ክልል ቦክስ ክለብ፣ የፌዴራል ማረሚያ ቤቶች፣ የፌዴራል ፖሊስና የወላይታ ጦና ቦክስ ክለቦች ተሳታፊ ሆነዋል። በመክፈቻው የሐረሪ ታዳጊዎች ቦክስ ፕሮጀክት የእርስ በርስ ጨዋታ ያሳዩ ሲሆን ውድድሩን መመልከታቸው ታዳጊዎች ልምድ ለማግኘት እንደሚረዳቸው የፌዴሬሽኑ ዳይሬክተር አቶ ሰለሞን ዘውዱ ተናግረዋል። በክለቦች መካከል በተደረገው ውድድር በ49 ኪሎ ግራም የፌዴራል ማረሚያ ቤቶች ፈይሰል መሐመድ የሐረሪ ክልሉን ታሪኩ ፈቃዱ በበቃኝ፣ በ56 ኪሎ ግራም የፌዴራል ማረሚያ ቤቶች አንተነህ ታምራት የሐረሪ ክልሉን ጌታነሽ መልስን በተመሳሳይ በበቃኝ ሲረቱ፣ በ46 ኪሎ ግራም ከፌዴራል ማረሚያ ቤቶች ሰይፉ ከበደ የፌዴራል ፖሊሱን መስፍን አቡሌን በነጥብ አሸንፏል። ውድድሩን በርካታ የሐረር ከተማ ህዝብ በምስራቅ ኦሮሚያ ፖሊስ ሁለገብ ሜዳ በመገኘት እየተከታተለው ሲሆን የፊታችን እሁድ ፍጻሜውን እንደሚያገኝ የፌዴራል ስፖርት ኮሚሽን የህዝብ ግንኙነት ያደረሰን መረጃ አመልክቷል። ለአንድ ሳምንት ያህል ሲሰጥ የቆየው ሶስተኛው ዙር ፕሪምየር ስኪል የእግር ኳስ ማህበረሰብ አሰልጣኙ ስልጠና ተጠናቀቀ። ብሪቲሽ ካውንሲል፣ የእንግሊዝ ፕሪምየር ሊግና የአዲስ አበባ ከተማ ስፖርት ኮሚሽን በጋራ ያዘጋጁትን የአሰልጣኙ ስልጠና 39 ሰልጣኞች ተከታትለውታል። ከእንግሊዝ የመጡ ባለሙያዎችም ስልጠናውን ሰጥተዋል። ግርማቸውን ያው ፕሪምየር ስኪልስ፣ የእንግሊዝ ፕሪምየር ሊግ፣ ብሪቲሽ ካውንስልና የአዲስ አበባ ስፖርት ኮሚሽን በጋራ በመተባበር የሚያዘጋጁት የእግር ኳስ የአሰልጣኞች ስልጠና ነው። ለአንድ ሳምንት ያህል ሲካሄድ የቆየው ይህ ፕሪምየር ስኪልስ ሶስተኛው ዙር ስልጠና ዛሬ በአበበ ቢቂላ ስቴዲየም ሲጠናቀቅ ላለፉት ሁለት ዓመታት የተሳተፉ 13 ማህበራዊ የእግር ኳስ አሰልጣኞችና 26 ጀማሪ የማህበረሰብ አሰልጣኞች ስልጠናቸውን በማጠናቀቅ ሰርተፍኬት ተረክበዋል። ስልጠናውን የሰጡት ከፖርትስማውዝ እግር ኳስ ክለብ አዳም ሊና የቀድሞው የኒውካስልና ማንቸስተር ሲቲ ተጫዋች ስቴቭ ሆይ ናቸው። The experience in itself is very beneficial.
ሰልጣኞቹ ከግር ኳስ ጎን ለጎን ማህበራዊ ችግሮችን ለሚያሰለጥኗቸው ታዳጊ ወጣቶች በማስተማር መፍትሄ የሚያፈላልጉበትን መንገድ ከስልጠናው አግኝተዋል ብሏል ስቴቭ። ከአዲስ አበባና ከተለያዩ የኢትዮጵያ አካባቢዎች ተመርጠው ስልጠናውን የተከታተሉ ሰልጣኞች ለስራቸው የሚያግዝ ልምድ መቅሰማቸውን ይናገራሉ። አሁን ግን ይሄ ትምህርት እየሰጠኝ በየማስበው ማህበረሰብ ውስጥ ያሉትን ችግሮች በማውጣት የዛን ማህበረሰብ ችግር የመጡት ልጆች እንደ አካባቢ ተጨባጭ ሁኔታ ችግሮች ኖርባቸዋል እዛ ችግሮች ላይ መፍትሄ ያመጣን ልጆቹን ያወያየን የሚወዱትን ኳስ ያጫውተን ስራዎች ምንሰራ ነገ ትውልዱ የተሻለ አመለካከት የተሻለ ስራ የተሻለ እግር ኳስ ተጫዋች ያፈራል የሚል አመለካከት አለው። በዚህ ስልጠና በጣም ብዙ ትምህርት አግኝቻለሁ። ዋና መሰረታዊ ነገሩ ደግሞ እግር ኳስን በማህበረሰብ ውስጥ እንዴት ማሰራጨት እንዳለብን ማህበረሰብ አሳታፊ ሆኖ ሴቶችና ህፃናት ታዳጊ ወጣቶችን አብረን አሳትፈን እንሰራበት ነው። በዚህ በስፖርት አማካኝነት አድርጎ ህብረተሰብ ውስጥ እንዴት ህብረተሰብ ውስጥ መግባትን መቻልና ህብረተሰቡን ወደ ስፖርት ማቅረብ መቻል ምን ያህል ጥቅም እንዳለው ተረድቻለሁ። በስፖርት መልክ ያለውን የህብረተሰቡን ልጆች የማህበረሰቡን ልጆች በትምህርት በስፖርት መልክ ትምህርታዊ እንትኖችን ለመስጠት ነው ትምርቶችን ለመስጠት ነው። ለሰልጣኞቹ ሰርቲፊኬት የሰጡት የእንግሊዝ አምባሳደር ሚስተር ክሬክ ዶሪ በበኩላቸው የእንግሊዝ መንግስት ከኢትዮጵያ ጋር ስፖርትን ለማሳደግ በጋራ እየሰራ መሆኑን ገልጸው ፕሪሚየር ስኪልስ የማህበረሰባዊ ችግሮችን ለመፍታት እግር ኳስን እንደ መሳሪያ በመጠቀም ሰልጣኞችን ውጤታማ እያደረገ ነው ብለዋል። ፕሪሚየር ስኪልስ ስልጠና በኢትዮጵያ ከተጀመረበት 2011 እንደ አውሮፓውያን አቆጣጠር ጀምሮ እስካሁን ለ48 የእግር ኳስ አሰልጣኞች፣ ለ22 ዳኞችና ለ12 ግብ ጠባቂዎች ስልጠና ሰጥቷል።